የታወቀ ያወጣሉ። ለስድስተኛው ዙር ምርጫ የሚሳተፉ 46 የፖለቲካ ፓርቲዎች መገናኛ ብዙሃንን በመጠቀም ነጻ የምርጫ ቅስቀሳ የሚያደርጉበት ቀን ይፋ ተደርጓል። በዚህም ከመጋቢት 30 እስከ ግንቦት 23 ፓርቲዎች በመገናኛ ብዙሃን ነጻ የምርጫ ቅስቀሳ የሚያደርጉ ሲሆን ነጻ የአየር ሰዓትና የጋዜጣ ምድብ የጣድል እድሉም በብሔራዊ ምርጫ ቦርድና በኢትዮጵያ መገናኛ ብዙሃን ባለስልጣን በጋራ በተዘጋጀ መድረክ ላይ ተካሂዷል። የኢትዮጵያ የመገናኛ ብዙሃን ባለስልጣን ዋና ዳይሬክተር መሐመድ እድሪስም በጋዜጦች የተመደበውን አምድና በብሮድካስት መገናኛ ብዙሃን ለፓርቲዎች የተመደበውን ሰዓት ይናገራሉ። ከዚህ ቀደም ከነበሩት ሀገራዊ ምርጫዎች በተሻለ መልኩ በሬዲዮ 620 ሰዓት፣ በቴሌቪዥን 425 ሰዓት እንዲሁም በጋዜጣ 615 አምዶች ተመድበው በጣ ይከፋፈላሉ። 46 የፖለቲካ ፓርቲዎች በ52 መገናኛ ብዙሃን ማለትም 21 ሬዲዮ ጣቢያዎች፣ 23 ቴሌቪዥንና 8 ጋዜጦች ላይ በወጣላቸው ዕጣ መሰረት ነጻ የምርጫ ቅስቀሳቸውን ያደርጋሉ። የኢትዮጵያ ቴሌቪዥን ያናገራቸው የፖለቲካ ፓርቲ ተወካዮችም በድልድሉ መሰረት ያገኙትን አምድና የአየር ሰዓት በተሳካ ሁኔታ ለመጠቀም መዘጋጀታቸውን ይናገራሉ። ብልጽግና ፓርቲ ህዝባችን በዘንድሮ ምርጫ በቁም ነገር ላይ መሰረተም ውሳኔ ወስነናል እናስባለን። ግራና ቀኙን አዳምጦ ማን ይሻለኛል ብሎ ከመሰረታዊ ችግሮቹ ጋር ወራድሮ የማታ ማታ የሚፈልገውን ፓርቲ ይመርጣል። በዛ ምክንያት ይሄን የሰጠንና የአየር ሰዓት 100% አሟጠን በመጠቀም ህዝባችን የሚፈልገውን ነገር ከዚህ ምርጫ እንዲያገኝ የበኩላችንን አስተዋጽኦ እናደርጋለን። እንዲህ በተመደብንበት የቴሌቪዥን ፕሮግራም እነዚህን ሰዓቶቻችንን በተገቢ ሁኔታ ተጠቅመን ሀሳባችን፣ ፖሊሲያችንና አማራጭ እንትን ለህዝቡ እናደርጋቸዋለን ለምናስባቸውን ነገሮች የምናስተዋውቅበትን የቴሌቪዥን አየር ሰዓት ለመጠቀም ጥሩ የሚባል ዝግጅት አለን። በተቻለ መጠን ምርጫው በዚህ ጊዜ ይደረጋል ተብሎ ዝግጅት ከተጀመረበት የምርጫ ካምፔን ስራዎች መስራት ከጀመርንበት ጊዜ አንስቶ ስንዘጋጅ ነበረ። ትንሽ ማናቀው የነበረው የትኛው ሚዲያ ላይ ምን ያህል ደቂቃ የሚለውን ነበር ማናቀው። አሁን እሱን ስላወቅን ያሉንን ስናዘጋጃቸው የነበሩትን ማቴሪያሎች ፕሮዲውስ እያደረጉ ወደ ሚዲያዎች መላክ ነው። ለሱ በቂ ዝግጅት አድርገናል። ነጻ የአየር ሰዓትና የጋዜጣ ምድብ ድልድሉ የፓርቲዎች አሳታፊነት የተረጋገጠበትና ፍትሐዊ እንደሆነም የፓርቲ ተወካዮች ተናግረዋል። መስፈርቶችም የሴቶችና የአካል ጉዳተኞችን ተሳትፎ እንዲሁም የእጩውን ብዛት መሰረት ማድረጉ ትክክለኛ አሰራር ነው ብለዋል። ይሄ ለትውልድ ሁሉ መትረፍ ያለበት መስፈርት ነው። ወደፊት የፖለቲካ ፓርቲዎች ሲቋቋሙ፣ ሲደራጁ፣ እጩ ሲመለምሉ እነዚህ ነገሮች ኮንሲደር የሚያደርጉበትን እይታ ይሰጣቸዋል። ስለዚህ ተገቢ መስፈርቶች ነበሩ። ወደፊትም ለሚመጣው ምርጫ እንደውም ላቅ ብሎ ትንሽ ከፍ ብለው ይመጣሉ። በዛም ሂደት የፖለቲካ ፓርቲዎች ሴቶችን፣ አካል ጉዳተኞች፣ የትኛውም አይነት የማህበረሰብ ክፍል ማሳተፍ እንዳለባቸው ከመጀመሪያ ቀን አንስቶ ማሳተፍ እንዳለባቸው እያመኑበት እንዲመጡ ያደርጋቸዋል። ስለዚህ ጥሩ መስፈርቶች ነበሩ። ለምሳሌ ያለፈውን በፓርላማ በክልል ምክር ቤት ያገኘናቸው ወንበሮች 5% ለእኛም ለሌላ አንድ ፓርቲም በጋራ ነው 5% የተካፈል ነው ኩሩኩ እና በጣም ረዥም ርቀት ሄዶ ተፎካካሪ ፓርቲዎች ራሳቸውን የማስረዳት በቂ እድል እንዲያገኙ የሚያደርግ አሰራር ነው ያመጣው። እኛም ለምርጫው ፍትሐዊነት ሲባል እኩል መደላድል እንዲፈጠር በማለት ነገሩን በመረዳት ተስማምተናል እንጂ በፕሪንስፕል በዓለም አቀፍ አሰራሩ ብንሄድ ይሄኛው አሰራር ተቀባይነት አይኖረውም። 20% ለሴቶች፣ 10% ለሴቶች ለአካል ጉዳተኞች የሚለው ነገር which is good ጥሩ ነው ራሱን ችሎ። ስለዚህ ልምምዱን አሰራሩን መከተል ነው እንጂ የሚጠበቅብን አንደኛውን ከሌላኛው ሊያበላልጥ የሚችልበት ምንም አይነት የተለየ ፐርስፔክቲቭ የለም። ባሉ ህጮች ልክም አየር ሰዓት ማግኘት በጣም ኢንከረጅ ያደርጋል። ነገ ከነገ ወዲያም ስትሰራ ብዙ አባላት፣ ብዙ ቁጥር እና የተሻለ ፓርቲ ሆኖ ለመገኘት የሚያነሳሱ መስፈርቶች ናቸው እና ለሁላችንም እኩል የሚያገለግል ስለሆነ የተለየ ተቃውሞ የለንም በዚህ ጉዳይ። ይህ ምርጫ ለሀገራችን ሰላም አንዳች ነገር ይዞ እንዲመጣ እንደሆነ ተጨማሪ ነገር ይበልጥ መረጋጋት ይበልጥ ሰላም ይዞ ሊመጣ እንጂ ብጥብጥ ሊያመጣ አይገባም። የብጥብጥ የሰው ሞት ምንጭ ደግሞ እየሆነ ያለው አንዱ የሄት ስፒች፣ አክራሪ ብሔርተኝነት ወዘተ ነው። እኔ በእኛ በኩል የህዝብ ብጥብጥ የሚያመጣ ከአንድ ብሔር ከሌላው ጋር የሚያጋጭ ማንንም ሰው መልካም ስምና የሚያጎድፍ ስራ ውስጥ አንገባም። ህጉን አክብረን እንሰራለን። በእኛ እምነት ሌሎቹም ተመሳሳይ ነገር ያደርጋሉ።
የኢትዮጵያ ብሔራዊ ምርጫ ቦርድ ምክትል ሰብሳቢ አቶ ውብሸት አየለ የፖለቲካ ፓርቲዎች በቅስቀሳቸው ወቅት የሚያስተላልፏቸው መልእክቶች ኃላፊነት የተሞላባቸው ሊሆኑ እንደሚገባ አሳስበዋል። ፕሮግራማችሁን፣ ፖሊሲያችሁን እና ሌሎች ዓላማዎቻችሁን ወደ ስልጣን ያበቃናል የምትሉትን ሁሉ የምታቀርቡበት ስርዓት ላይ ጨዋነት የተሞላው ጉዳዩን ዳር ከማድረስ በላይ ሌሎች ክፉ ሁኔታዎችን የማያመጡ የሚሆኑበት ሁኔታ በኃላፊነት እንድትሰሩ ነው። መገናኛ ብዙሃንም ገለልተኛና ለሁሉም እኩል ሆነው እጣ ይወጣላቸው ፓርቲዎችን ሊያገለግሉ ይገባል ተብሏል።